ሰላም የአምደኪን ዩቲዩብ ቻናል ተከታታዮች፣ በዛሬው ዝግጅታችን ሽመልስ ደምሴ ሕይወት ትውውቅ በሚል ርዕስ የጻፈውን ግጥም አቀርብላችኋለሁ። ትውውቅ ልብሴን ደራርቤ ወጣሁ በክብር ላደርግ ፈልጌ የምሽት ሽርሽር ፊት ለፊት የምትሄድ መልከ መልካም ሙሽር እሷም ታደርጋለች እንደኔው ሽርሽር። ነፋሱ ሲል ሸዋ ሸዋ ተወሰደ ሻሿ ወይ ስትል ተሰማ ፀጉሯን ይዛ ቆማ። ጨረቃ ስትታይ ሲመሻሽ ማታ ላይ ሰማያዊው ሰማይ በኮከብ አጊጦ ቀለሙን ለውጦ አየኋት ያችን ልጅ ቆሜ በተመስጦ። ወገቧ ቀጠን ዳሌዋ መጠንጠን ጡቷ ሞላ ጎላ ቁመቷ ደላላ የሆነች መልከ ግን አየሁ ይልካም። ሻሿ እየበረረ አርፎ እኔ ላይ ቀረ። እኔም ያስኩትና ከአንገቴ ብልቀና እየሮጠች መጣች እየተቀናጣች። እባክህ አንተ ልጅ ሻሼን ወርውርልኝ ከኔ ርቃ ቁማ ብላ ጠየቀችኝ። ፀጉርሽ የሐር ነዶ ያጋሸበ ዞማ ሻሽ ታስራለች ማለት ይቅር አይሰማ ብዬ መለስኩላት በጣም እየሰማ። ይበላሽብኛል ፀጉሬን ከለቀቅኩ ነፋሱ እያመጣ ፊቴ ላይ ሲጥለው አይኔን በመሸፈን ስለሚከልለው ለሌላስ አይደለም ለዚህ ነው የማስረው። በዘመናዊ ሞድ ከተጠቀለለ የሚያመሰካክለው ነፋሱም አልቻለ። በልባኮ እንደማልፈልግም ወሬ ስጠኝና ሻሼ ልሂድ ቶሎ አስሬ። ለምን ላይ እንዲህ በቀላሉ ወዲያ ከዚህ ሌላ ምን ይፈልጋሉ? ኧረ ተይ ወጣት ነኝ እርሶም አልባል አበባው መልኬ እንኳን ያችን ልብ ይስባል። ኧረ እባክህ ሻሼ ቤት ይቆጡናል እዚሁ ካመሸን። ከኔ ጋር ከሆነ ማንም አይቆጣም። ምን ያስቸኩልሻል የኔ ቀበጥባጣ? ሻሿን ልትነጥቀኝ ሞከረች ሮጣ። እኔም ቀባረኳት ወደ እኔ ስትመጣ። ነገር ግን ሸሸችኝ ከክንዶች አመልጣ። እኔም ተከተልኳት እሷ አብሳቀች በጣም ጨዋታ ፈለገች ከኔ በመጣጣም። እንደ አንድ ሌባና እንደ አንድ ፖሊስ ከወዲያ ወዲህ እየተባረርን ስንመላለስ አውቄ አልይዛትም ጨዋታው እንዳይቆም። እፈልግ ኖሮ ግን እንኳን መያዝና እችላለሁ መቅደም። ሲያጓጓኝ ፊት ፊቴ ፀጉሯ እየነጠረ አንድ ነገር መጣ ያልተጠረጠረ። ድንገት ስለታያት አንድ ውሻ ቆሞ ስላስደነገጣት ማስፈራቱ ደግሞ ዋይ ብላ በመጮህ ጥምጥም አለችብኝ። ከፍ አደረኳት እንዳትሞት። በፊቴ ላይ መጥቶ ፀጉሯን ስንስ አለ የሚያብረቀርቀው ያ ሐር መሰለ። ደስ አለኝ በኃይል ሽቶው ስላወደኝ። እንዲህ ነው ደስታ ወደፊት ብትወደኝ። እሷን እንዳያስኳት መቆየት ፈልጌ አበባው ጉንጆቿን ጉንጬ ላይ አድርጌ ተው ቡቺ ሂድ አንተ ባለጌ ልትወስድብኝ ነው ወይ አልሰጥህም እኔ ሞቃኛለችና አትሄድም ከጎኔ። በዚህ ጊዜ ሳቋን ለቀቀችው እሷ አይን አይኔን እያየች ረግቶ መንፈሷ። ጨረቃ ውበቷ ሲሄድ እየጎላ እያበራ ሲያምር ቢጫው ሙሉ አካሏ ንፋስ ሲዳስሰን አብረን ተሟሙቀን ያደረብን ስሜት እጅግ አስደነቀን። ተቀጣጠርንና እንድንገናኝ ቀን በቃ ተለያየን በዚህ ለታወቀን። በግጥሙ ከተደሰቱ ሌሎች የጥበብ ስራዎች እንዲደርሱ ሰብስክራይብ፣ ሼር እና ላይክ ያድርጉ።